ወደ ስፖርት ዜናዎቻችን አለፈን። አትሌቲክስ የአምስተርዳም ማራቶን ውድድር በነገው ዕለት ይካሄዳል። በሴቶች የዓለም ግማሽ ማራቶን ሻምፒዮኗ መሰረት ኃይሉ በወንዶች የኬንያ ዊልሰን ቺቤት ለአሸናፊነት ቅድመ ግምት አግኝቷል። በውድድሩ 25,000 ሯጮች እንደሚሳተፉ ይጠበቃል። ሰለሞን ገብረ እግዚአብሔር። አምስተርዳም እንደ አውሮፓ አቆጣጠር በ1928 የተካሄደውን ኦሎምፒክ አስተናግዳለች። በከተማዋ የማራቶን ውድድር በመደበኛነት መዘጋጀት የጀመረው ከ37 ዓመት በፊት ነው። በዘንድሮ ውድድር ከ82 ሀገሮች የተውጣጡ 25,000 ሯጮች ይሳተፋሉ ተብሎ ይጠበቃል። በኢትዮጵያና ኬንያ አትሌቶች መካከልም ጠንካራ ውድድር እንደሚካሄድ ተገምቷል። አምና በሮተርዳም 42 ኪሎ ሜትር ከ195 ሜትሩን 2:05.27 በመግባት አጠናቆ ያሸነፈው ኬንያዊ ዊልሰን ቺቤት ለአምስተርዳሙ ማራቶን ውድድር በቂ ዝግጅት በማድረጉ ከዚህ በፊት ካመጣው ሰዓት የተሻለ ጊዜ አስመዝግቦ የማሸነፍ ዓላማ እንዳለው ገልጧል። በወንዶቹ ምድብ ሌላው ተቀናቃኝ 24 ዓመቱ ፒተር ኪሮ ያካበተው የተወዳዳሪነት ልምድና ለረዥም ሳምንት ያካሄደው ዝግጅት የነገውን ውድድር ለማሸነፍ እንደሚያስችለው አስረድተዋል። ከኢትዮጵያ ለውድድሩ ከሚቀርቡት አትሌቶች መካከል የ20 ዓመቱ ወጣት አጸደ ታደሰ ይገኝበታል። በቅርቡ በፕራግ በግማሽ ማራቶን ባስመዘገበው ፈጣን ሰዓት ተደንቋል። ለነገውም ውድድር ከነገመች ወርቁ ሹሜ ታደሰ ጋር በመሆን ውጤታማ እንደሚሆን ግምት ተሰጥቶታል። በሴቶች ምድብ በቡልጋሪያ ከቫርና ከተማ በተካሄደ የዓለም ግማሽ ማራቶን 1:08.55 ያስመዘገበችው መሰረት ኃይሉ የአሸናፊነት ቅድመ ግምት አግኝታለች። የቦስተን ማራቶንን በቀዳሚነት የፈጸመችው ካሮላይን ኬሌልም ለአምስተርዳሙ ማራቶን በዋዛ እንደማትታይ ዘገባዎች ጠቁመዋል። በአምስተርዳም ማራቶን ከኢትዮጵያ በወንዶች ኃይሌ ገብረስላሴና ጌቱ ፈለቀ ከኬንያ 5 አትሌቶች ማሸነፋቸው ታውቋል። የኢትዮጵያ አትሌቲክስ ፌዴሬሽን አዲስ የመሮጫ መም እየሰራ እንደሚገኝ አስታወቀ። ትራኩ በ20 ቀናት ይጠናቀቃል። ከ8 ሚሊዮን ብር በላይ ወጪ እንደሚደረግበትም ተነግሯል። ማንደፍሮ ታደሰ። ኢትዮጵያን አትሌቶች በዓለም አደባባይ ለውድድር ሲቀርቡ ከአሸናፊነታቸው ባለፈ የውድድሮች ማጣፈጫ ናቸው። ለዚህ ደግሞ መሰረቱ የሚሰሯቸው እልህ አስጨራሽ ልምምዶች በአንደኝነት ደረጃ ያስቀምጣቸዋል። የአዲስ አበባ ስታዲየም የመወዳደሪያ መም ትራክ ከአንጋፋዎቹ እስከ ወጣቶቹ ድረስ ያስተናግዳል። ሆኖም የስታዲየሙ የመወዳደሪያ ትራክ ለብዙ አትሌቶች መጎዳት ምክንያት እንደሆነ ይነገራል። በተለይ ለልምምድ አመቺ ያለመሆኑ ብዙ አትሌቶች ቅሬታቸውን አቅርበዋል። ከተሰራ 8 ዓመታትን ያስቆጠረው ትራክ አሁን የኢትዮጵያ አትሌቲክስ ፌዴሬሽን ሊቀይረው የቀድሞውን ትራክ እያስነሳ ይገኛል። አሁን መሙን ለመቀየር ለምን አስፈለገ ለሚለው አቶ ዱቤ ጅሎ የኢትዮጵያ አትሌቲክስ ፌዴሬሽን የቴክኒክ አገልግሎት የስራ ሂደት ኃላፊ ምላሽ አላቸው። አዲስ አበባ ትራክ ከዚህ ቀደም ያው የሞንዶ ትራክ ነበረ። ይሄ የሞንዶ ትራኩ ያው በጣም ጠንካራ ትራክ ነው። ጠንካራ ለልምምድ ብቻ የሚሆን ትራክ ስለሆነ አጠቃላይ ሁኔታውን ገምግመን አይተን፣ ሁለተኛ ነገር ደግሞ አንደኛ መስመርና ሁለተኛ መስመርም እያለቀ በመሄዱ አጠቃላይ ደግሞ ለውድድርና ለትሬኒንግ የሚሆን ትራክ ለመቀየር ሲባል ነው ይህንን ያደረግ ነው። ትራኩ ከ8 ዓመታት በፊት ነበር በርካታ ሚሊዮን ብር ወጥቶበት የተሰራው። ያን ጊዜ ከጀግናው አትሌት ኃይሌ ገብረስላሴ ጀምሮ ትራኩ ተመራጭ አይደለም የሚል አስተያየት ተሰጥቷል። ያን ጊዜ ጥናት ሳታደርጉ ነው ወይ ገንዘብ ያወጣችሁት? አቶ ዱቤ ይመልሳሉ። ጥናት ተደርጓል። እኛ እንግዲህ አንድ ብቸኛ ትራክ ነው ኢትዮጵያ ውስጥ ያለው እንጂ ይሄ ለውድድር ብቻ መጠቀም እንችል ነበረ። የትሬኒንጉ ቦታ ቢኖረን ለምሳሌ 1-3-4 ትራክ ቢኖር እዚህ በሀገራችን ውስጥ እዛ ልምምድ እየሰሩ እዚህ ለውድድር ለአንድ ጊዜ ውድድር ብቻ መጠቀም እንችላለን። ብዙ አትሌቶች መጎዳታቸውን የተናገሩት አቶ ዱቤ ጅሎ መሰረቱ የተጠናቀቀ ስለሆነ ትራኩን ሰርቶ ለመጨረስ ቢበዛ 20 ቀናት ይፈጃል ብለዋል። ከ8 ሚሊዮን ብር በላይ ወጪ እንደሚደረግበትም ተናግረዋል። 125ኛው ዓመት የአዲስ አበባ ከተማ ዋንጫ የፍጻሜ ውድድር ነገ በኢትዮጵያ ቡናና ንግድ ባንክ ክለቦች መካከል ይካሄዳል። ነገ 10 ሰዓት ላይ በአዲስ አበባ ስታዲየም ከሚካሄደው የፍጻሜ ውድድር በፊት የተለያዩ ዝግጅቶች እንደሚኖሩ ያስታወቁት አዘጋጆቹ በ8 ሰዓት ላይ የሚዲያ ካፕ የፍጻሜ ውድድር ይካሄዳል። ለዋንጫ የኢትዮጵያ ሬዲዮና ቴሌቪዥን ድርጅት ከ2003 የጋዜጠኞች ስብስብ ይጫወታሉ። በ125ኛው ዓመት የአዲስ አበባ ከተማ ዋንጫ ውድድር ኢትዮጵያ ቡናና ንግድ ባንክ
ለፍጻሜ ድረሱት በግማይ ፍጻሜ ቅዱስ ጊዮርጊስና መከላኪያን በማሸነፍ ነው። በከተማዋ ዋንጫ ዛሬ ለደረጃ ቅዱስ ጊዮርጊስና መከላኪያ ይጫወታሉ። በአፍሪካ ሀገራት እግር ኳስ ዋንጫ ማጣሪያ ጨዋታ ላይ በሴኔጋል ተፈጥሮ በነበረው ረብሻ ምክንያት የሀገሪቱ የእግር ኳስ ፌዴሬሽን ምክትል ፕሬዝዳንት ራሳቸውን ከኃላፊነት አገለሉ። የሴኔጋል ፕሬዝዳንት ሚኪ ሳል በስታዲየም ውስጥ ለተፈጠረው ረብሻ የዓለም እግር ኳስ አፍቃሪያንን ይቅርታ ጠይቀዋል። እምነጽዮን ሙሴ ለ2013 የአፍሪካ ዋንጫ ማጣሪያ ኮትዲቫርና ሴኔጋል ባለፈው ሳምንት የሚገናኙበት የመልስ ጨዋታ ከሚጠበቁት ውስጥ ነበር። በነድሮባ የሚመሩት ዞኖቹ በሜዳቸው 4-2 አሸንፈው ነበር ለዳካሩ ፍልሚያ የመጡት። ስመጥር ተጫዋቾች በብሔራዊ ቡድን ውስጥ አልተካተቱም በሚል በእግር ኳስ አመራሮች ቅሬታን ይዞ የነበረው የሴኔጋል ተመልካች በሜዳው አሸንፎ ወደ ደቡብ አፍሪካ እንደሚያቀና ተስፋ ሰንቆ ነበር። በጨዋታ ኮትዲቫር በድሮባ 2 ጎል የውጤት የበላይነቱን ማያዟ ያልተዋጠላቸው ታዳሚዎች በስቴዲየም ውስጥ ሁከት አስነሱ። ጨዋታው በተጀመረ በ76ኛው ደቂቃ ላይ በተነሳው ረብሻ ተቋረጠ። ክስተቱ የዓለም እግር ኳስ አፍቃሪን አነጋገረ። የሀገሪቱ ፕሬዝዳንት ማኪ ሳል በይፋ ይቅርታ ጠየቁ። የሀገራችን ተመልካቾች በስታዲየም ውስጥ ባሳዩት ያልተጋባ ድርጊት የዓለም እግር ኳስ ተመልካችን በሀገሬ ስም ይቅርታ ጠይቃለሁ ብለዋል ፕሬዝዳንቱ። ከጨዋታው በፊት ሴኔጋላዊ ኮከብ አላጂ ዱፍን ጨምሮ ሌሎች ተጫዋቾች የተመልካችን ቅሬታ እንዳባባሱትም ተገልጿል። ይህን ተከትሎ ታዲያ የሴኔጋል እግር ኳስ ፌዴሬሽን ምክትል ፕሬዝዳንት ሉዊስ ላሞቴ ራሳቸውን ከኃላፊነት አግልለዋል። በቦታው እንደነበሩ የተናገሩ ስላሞቴ በለቱ በተከሰተው ነገር ሁላችንም ተጠያቂ ነን፣ አሁን ኃላፊነት ላይ መቀመጥ ግን አይገባኝም፣ ከክስተቱ መማር አለብን ብለዋል። የሀገሪቱ መገናኛ ብዙሃን የዚህ ጉዳይን መነሻ ለማውጣት ከፍተኛ ስራ መስራት አለባቸውም ሲሉ ጥሪ አቀርበዋል። በእንግሊዙ ፕሪሚየር ሊግ ዛሬ ቶተናም ሆትስፐር ከቼልሲ የሚያደርጉት ጨዋታ ይጠበቃል። ማንነቴን ለቼልሲዎች በሚገባ ሳያቻለሁ ሲሉ የቀድሞ የቼልሲ አሰልጣኝ ፖርቱጋላዊ አንድሬስ ቪያስፖአስ ተናግረዋል። ሮቤርቶ ዲማቲዮ በበኩላቸው በቡድኑ ተማምናለሁ ብለዋል። ቀሪ 7 ጨዋታዎችም ይደረጋሉ። ፍርደው ቃል ንጉሴ Aging Blues side but he just couldn't make the pitch አምና ቼልሲ ካሳካው የአውሮፓ ቻምፒየንስ ሊግ ዋንጫ በላይ ቶተናም ባለፉት 4 ሳምንታት ያደረገው ስኬታማ ግስጋሴ ትልቅ ትርጉም አለው። ምክንያቱም ያ ቡድን በሚገባ የተደራጀ አልነበረም። የዘንድሮ ቶተናም ግን በአግባቡ የተዋሃደና ዘላቂነት ያለው ጉዞን ማድረግ የሚችል ነው። አምና በጊዜ ከቼልሲ የተሰናበቱትና ዘንድሮ ቶተናምን የተረከቡት አንድሬስ ቬላስቦአስ ስለ 8-45 ጨዋታ የተናገሩት ነው። በአብራሞቪች ትልቅ እምነት ተጥሎባቸው በሰማያዊዎቹ ትልቅ ግምት ተጭሯቸው አምና ወደ ስታንፎርድ ብሪጅ የመጡት ፖርቱጋላዊ አሰልጣኝ ክብረ ነክ በሆነ መልኩ ነበር ከቼልሲ የተሰናበቱት። ዘንድሮ ታዲያ ቶተናም ሆትስፐርን ይዘው በድለውኛል ያሏቸውን ለመበቀል ሰዓታትን እየተጠባበቁ ነው። እመኑኝ፣ ዛሬ ቼልሲን በሚገባ እናሸንፋለን። እኔም ማን እንደሆንኩኝ በተጨባጭ አሳያችኋለሁ ብለዋል ቬላስቦአስ። ዛሬ 8:45 ላይ በለንደን ደርቢ በዋይት ሃርት ሌን ቶተናም ከቼልሲ ይፋጠጣሉ። ሊቨርፑልና ካይል ኖተን ከጉዳት መመለሳቸው ለስፐርሶች የምስራች ሆኗል። በቼልሲ በኩልም ቴሪ በቅጣት ባይሰለፍም ዳንኤል ስተሬጅ፣ ፍራንክ ላምፓርድና ራያን በርትራንድ ለጨዋታው መድረሳቸው ተረጋግጧል። ዛሬ ቴሪ አብሮን ባለመሆኑ በጣም ባዝንም በቡድኑ ሁኔታና በምናስመዘግበው ውጤት ግን እርግጠኛ ነኝ ብለዋል ጣሊያናዊ አሰልጣኝ ሮቤርቶ ዲ ማቴዮ። አመሻሽ 11 ሰዓት ላይ 6 ጨዋታዎች ይከናወናሉ። በአንፊልድ ሊቨርፑል ከሬዲንግ፣ በሃውትሮንስ ዌስት ብሮም ከማንቸስተር ሲቲ፣ በኦልድ ትራፎርድ ማንቸስተር ዩናይትድ ከስቶክ ሲቲ የሚያደርጉት ጨዋታ ይጠበቃል። ፉላም ከአስቶን ቪላ፣ ስዋንሲ ከዊጋን፣ ዌስትሃም ከሳውዝሃምፕተን ቀሪ 11 ሰዓት መርሃ ግብሮች ናቸው። ምሽት 1 ሰዓት ከ30 ላይ በካሮ ሮድ አርሰናል ኖርዊች ሲቲን ይገጥማል። ማንቸስተር ዩናይትድ ከስቶክ ሲቲ ከ11 ሰዓት ጀምሮ የኢትዮጵያ ሬዲዮና ቴሌቪዥን ድርጅት ወደ ተመልካቾቹ የሚያደርሰው ጨዋታ ነው። እንድትከታተሉ እንጋብዛለን። አልጋነሽ የሰዓቱ የስፖርት ዜናዎች እነዚህ ናቸው። አመሰግናለሁ ፍቅር። ተመልካቾቻችን ዜናዎቻችንን አጠናቅናል። ስለተከታተላችሁ እናመሰግናለን። መልካም ቀን።